ሰላም ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን ወደ እናንተ ልናደርሳችሁ ያሰብነው ሐሳብ አንድ ወንድ እጅግ በጣም የሚወድሽ የሚያፈቅርሽ ከሆነ ላንቺ ብቻ የሚያደርገው ነገሮች ምንድናቸው የሚለው ላይ የሚግራሩ ሐሳቦች እነግራችኋለሁ። በእነሱ ላይ ሐሳብና አስተያየት ለግሱን። ሐሳቡ አሪፍ ነው ብላችሁ ካሰባችሁ ሼር ላይክ አድርጉት በተለያዩ ማህበራዊ ሚዲያዎች። ብዙዎቻችሁ ሰምታችሁ ታውቃላችሁ፣ በተለይ ወንድ ልጅ በፍቅር ሲያዝ አብዛኛው ባህሪው ወይም ደግሞ በውስጡ ያለው ነገር እብድ እና ደደብ እንዲሆን ያደርገዋል። ምናልባት ብዙ ጊዜ ደደብ መሆን ወይም ደግሞ እብድ መሆን መጥፎ ተደርጎ ሊቆጠር ይችላል። ነገር ግን በድድብና ውስጥ ወይም ደግሞ በእብደት ውስጥም ደግሞ መልካም ነገሮችን ልንመለከት እንችላለን። በተለይም ደግሞ ለሴት ልጅ የሚጠቅም ለሷ ብቻ የሚያደርገው ነገር በብዙ መልኩ ሊታይ የሚችል መሆኑን እንመለከታለን። የመጀመሪያው ምልክት ላንቺ ብቻ ከሌሎች ሴቶች ለይቶ የሚያደርግልሽ ለሌሎች ሴቶች ወይም ደግሞ ለሌሎች ወንዶች የማያሳየውን ደካማ ጎኑን ላንቺ ያሳያል። ወደድንም ጠላንም ሁላችንም ደካማ ጎን አለን ሰዎች በሆነን በመፈጠራችን። ነገር ግን አንድ ወንድ በጣም ሲያፈቅርሽ በጥልቁ ከውስጡ ያስቀመጠውን ድክመቱን አንቺ እንድታውቂ ወይም ደግሞ አንቺ እንድትረጂ ያደርጋል ማለት ነው። ይህን የሚያደርገው ዋናው ምክንያት ስለምትመችው ስለሚያምንሽ መሆኑን እንመለከታለን። ማፍቀር ማለት ሰውን ማመንም ሰውንም ደግሞ በበጎ ነገር መመልከት መሆኑን እንመለከታለን። ለምሳሌ ከሌላ ጓደኞቹ ጋር ሲሆን ወይም ደግሞ ከሌሎች ሴቶች ጋር ሲሆን አበላሉ ሊያሳምር ይችላል ወይም ደግሞ ሊጠነቀቅ ይችላል። ካንቺ ጋር ሲሆን ግን ኖርማል አበላል ወይም ደግሞ ሊረሳው ይችላል። አበላሉን እናቱ ጋር ሲሆን ወይም ደግሞ ቤተሰቡ ጋር ሲሆን የሚበላውን የአበላል አይነት ሊበላ ይችላል። አወራሩም ደግሞ ከተለመደው ፎርማል ከምንለው እና ማህበረሰቡ አንጻር ከሚሄድ አነጋገር ወጣ ብሎ ብዙ ያልተለመዱ አነጋገሮችን ልትመለከትበት ይችላል። ከዚህ በተጨማሪ አለባበሱ ራሱ ዝብርቅርቅ ሊል ይችላል። ይህንን ማድረግ ፈልጎ አይደለም ያደረገው፣ ነገር ግን ይህ ሰው በአንቺ ልቡ ስለጠፋ ማስተዋል ስላቃተው እነዚህን ነገሮች ያደርጋል፣ ደካማ ጎኑን ያሳያል። ደካማ ጎኑን የሚያሳይሽ ደግሞ ፈልጎ ሳይሆን ልቡ ስለጠፋ መሆኑን እንመለከታለን። ሁለተኛው ምልክት ድክመትሽ ወይም ደግሞ ስህተትሽ ሳይታየው ይቀራል ማለት ነው፣ ወይም ደግሞ አይኑ ይታወራል። አንዳንዴ ልትዘንጭ ይችላለሽ፣ አንዳንዴ ደግሞ ላትዘንጭ ይችላለሽ። ያንቺ መዘነጥ አለመዘነጥ ለሱ ምንም አይደለም። ሽክ ብለሽ ልትወጪ ትችላለሽ፣ በዛው መልክ ደግሞ ዝርክርክ ብለሽም ልትወጪ ትችላለሽ። አምሮብሽ ሊሆን ይችላል፣ በተቃራኒው ደግሞ ያላማረብሽም ደግሞ ልትወኚ ትችላለሽ። እነዚህ የእሱ ጉዳዮች አይደሉም። ለአንቺ አንቺ ሁሌ ለሱ ቆንጆ ነሽ፣ ምርጥ ነሽ፣ አዋቂ ነሽ፣ ተወዳጅ ነሽ ሁሌ ማለት ነው። ሰዎች ስለ አንቺ መጥፎነት ቢመክሩትም ቢነግሩትም አይሰማም። ይሄ አይኑ ስለታወረ ወይም ደግሞ የአንቺ ድክመትና ስህተት ስለማይታየው መሆኑን እንመለከታለን ማለት ነው። ስለዚህ ይሄ ስላደረገልሽ መልካም ነገር ነው ብለን ልንወስደው እንችላለን። ይህንን ነገር የሚያደርገው ለአንቺ ብቻ ነው። የሌሎች ሴቶች ወይም ወንዶች ድክመት ወይም ስህተት ሊታየው ይችላል። ሶስተኛ ለአንቺ ብቻ የሚያደርገው ነገር እውነተኛ ስጋቱን ወይም ደግሞ ፍርሃቱን ይነግርሻል። የሰው ልጅ ምናልባት በአንድም በሌላ መልክ ፍርሃት ወይም ስጋት ሊኖረው ይችላል። ነገር ግን ያለውን ፍርሃትና ስጋት እስከ በእንባ መታጠብ ድረስ መልኩ ሊያሳይሽ ይችላል ማለት ነው። ይህ ትልቁ ምልክት ነው። ለአንቺ ብቻ ነው ይሄን የሚያደርገው። ወንዶች ጠንካራና ወንዳ ወንድ እንዲሆኑ እየተባለበት ባደገበት ሀገር ውስጥ ወንድ ልጅ ካለቀሰና ወይም ደግሞ ያለውን ስጋትና ፍርሃቱን ለአንቺ በግልጽ የሚያወያይሽ ወይም ደግሞ የሚነግርሽ ከሆነ እጅግም በጣም መልካም ነው ብዬ አስባለሁ። ነገር ግን ሁሉም አባባሎችን ትቶ የውስጡን ስጋት ከነገረሽ እንደሚወድሽ ከማሳየቱ በተጨማሪ ሰው ምን ያህል ምን ይለኛል ወይም ደግሞ ሰው ስለ እኔ ምን ያስባል ብሎ ላይጨነቅም ይችላል ማለት ነው። አራተኛው ምልክት ስለ አንቺ ትንሿንም ነገር ያስታውሳል። ስለ ሌሎች ሴቶች ወይም ስለ ሌሎች ወንዶች እያንዳንዱን ነገር አያስታውስም። የተናገሩትን ነገር ባይምሮ አያስቀምጥም። አንቺ ግን የተናገርሽውን እያንዳንዱን ነገር ያስታውሳል። ቀናቱን፣ ዓመተ ምሕረቱን፣ ሁኔታውን ያስታውሳል። አንድ ላይ ያሳለፋችሁትን መልካም ጊዜ መጥፎ ጊዜም ሊሆን ይችላል አይረሳቸውም። ለምሳሌ የምትወጂው ምግብ፣ የምትወጂው ፊልም፣ መጽሐፍ፣ በጣም የረዳሽ ወይም ደግሞ የምትቀርቢ ሰው፣ ስለ እሱ ባህሪ፣ የልደትሽን ቀን፣ የተገናኛችሁበትን ቀን፣ ቀለበት ያደረጋችሁበትን ቀን ካለም ስለ እነዛ ቀናቶች አይዘነጋም። እነዛን ቀናቶች በእጅጉም ያስታውሳል። ይህንን የሚያደርገው ለአንቺ ብቻ ነው። አምስተኛ ላይ ለአንቺ ብቻ የሚያደርገው ስኬትሽን ያከብራል ወይም ደግሞ ስኬትሽ ያስፈነጥዘዋል። በተለይም ደግሞ ሰዎች በተሰበሰቡበት ጓደኞቹ ወይም ቤተሰቦቹ ሊሆኑ ይችላሉ። እቺ እኮ የእኔ ፍቅረኛ ነች፣ እቺ እኮ የእኔ ሴት ናት በማለት በአንቺ ይኮራል። በሕይወትሽ የምትመኙ ነገር ሁላ ሆኖልሽ ማየት ይፈልጋል።
ሳይሳካልሽ ቆዝመሽ ከሌሎች ሴቶች በታች አይነት ስሜት እንዲሰማሽ አይፈልግም። ላንቺ ይሁን እንጂ ለኔ ችግር የለውም። ላንቺ ሳካ እንጂ ለኔ ምንም ችግር የለውም። በኔ ገንዘብ፣ በኔ ጉልበት፣ በኔ እድሜ አንቺ የተለየ ነገር ማግኘትሽ ያስደስተኛል ብሎ ይነግርሻል። እኔ ጠቁሬ አንቺ ይመረብሽ፣ እኔ አጥሬ አንቺ ረጅሙኝ፣ እኔ ሳያምርብኝ ቀርቶ አንቺ ይመርብሽ እያለ በተደጋጋሚ ከልቡ ብዙ ነገሮችን የሚያደርግልሽ ከሆነ ይሄ ሰው ለአንቺ ብቻ ማድረጉን መረዳት መቻል አለብሽ። ላገኛቸው ወንድም ሴቶችን ይሄን ነገር እንደማያደርግ መረዳት አለብሽ ማለት ነው። ስድስተኛ ይረዳሻል። በፍቅር ውስጥ አንዱ የሌላውን ስሜት መረዳት፣ አንዱ የሌላውን አስተሳሰብ መረዳት በጣም አስፈላጊ ነገር ነው። በተቃራኒው የሌላውን ሰው አለመረዳት ወይም ደግሞ የሌላውን ሰው ስሜት አለመረዳት ክፉ ነገር መሆኑን እንረዳለን ማለት ነው። በተለይም ደግሞ በጭንቅላትሽ ላይ ያለውን ያንን ሐሳብ ክሊክ ያደርጋል በቀጥታ ማለት ነው። ፍላጎትሽን ያውቃል፣ ሁኔታሽን ይተነብያል። ዛሬ ቢከፋሽ ነገ ምን ሊሆን ይችላል? ዛሬ ደስ ስላለሽ ነገ ምን ሊሆን ይችላል? የዛሬ የኑሮ ሁኔታሽን ተመልክቶ ስለ አንቺ ስለ ነገ ሁኔታሽ በደንብ አድርጎ ተነትናል፣ ይተነብያል። የውስጥሽን ስሜት እጅግ በጣም ያውቃል። እንግዲህ ይሄን ካልኳችሁ በኋላ እንደ ቦነስ የምነግራችሁ ነገር ላንቺ ብቻ የሚያረጋቸው የተወሰነ ነገሮች ሊኖሩ ይችላሉ። የመጀመሪያው ያደምጥሻል ከልቡ። በተለይም ደግሞ አንቺ ስታወሪ ያልተከፋፈለ አትኩሮት በመስጠት በጋለ ስሜት ሆኖ የምትናገሪያቸውን ነገሮች ያዳምጣል። ከዚህ በተጨማሪ ከመጣላት ጋር በተለይም ደግሞ ከጊዜያዊ መጣላት ጋር ያሉትን ነገሮች ሊያደርግ ይችላል። መጣላት ያለ ነገር ነው። ነገር ግን ሌላ ወንድ ወይም ሴት ጓደኞቹ ከሆኑ ሊጠነቀቅ ይችላል እንዳይጣላቸው። ቢጣላቸውም ደግሞ ሊርቃቸው ይችላል። ነገር ግን ከአንቺ ጋር መጣላት ኖርማል መሆኑን እንመለከታለን። ነገር ግን በጊዜያዊነት መጣላት የሚለውን መረዳት ያስፈልጋል። ከአንቺ ጋር መኖር ስለሚፈልግ፣ ከአንቺ ጋር መቀጠል ስለሚፈልግ አንቺ ላይ የሚመለከታቸውን ስህተት የሆኑ ነገሮች ወይም የማይመቹትን ነገሮች እያነሳ ሊጣላሽ ይችላል። ሳያቋረጥ መጣላት ግን የፍቅር ምልክት አለመሆኑን እንመለከታለን። ከዚህ በተጨማሪ ለአንቺ ብቻ ብሎ ሀሳቡን የሚቀይር ከሆነ እናቱ ለምናው፣ ጓደኞቹ፣ የሴት ጓደኞቹ ወይም ደግሞ ሌሎች ሰዎች ለምኖት ሀሳቡን መቀየር ካልቻለና አንቺ ግን ስላናገርሽው ሀሳቡን የሚቀይር ከሆነ ለአንቺ ብቻ የሚያደርገው ነገር መሆኑን እንመለከታለን። አንዳንዴ እንዲያውም ብዙ ሰዎች ምን ያደርጋሉ መሰላችሁ? እሱ በጣም ክፉ ሰው ከሆነ፣ ሌሎች በጣም አስከፊ ሰው ከሆነ እነዛ ሰዎች ምን ያደርጋሉ? የሚወዳት ሴት ፊት ለፊት ጥያቄዎችን ያቀርቡለታል። እሷ ስላለች እነዛ ሰዎች መልካም የሆነ ምላሽ ያገኛሉ የሚል በተደጋጋሚ ሰዎች ያነሳሉ። በአንቺ ጉዳይ ማንንም የማይሰማ ከሆነ፣ በአንቺ ጉዳይ ለማንም ቦታ የማይሰጥ ከሆነ፣ ለሐሜት ለመጥፎ ነገር በሙላ ቦታ የማይሰጥም ከሆነ ያንን ለአንቺ ብቻ የሚያደርግ መሆኑን እንመለከታለን ማለት ነው። እስቲ በዚህ ላይ እናንተ የሚወዳችሁ የሚያፈቅራችሁ ወንድ ከሌሎች ሰዎች ለይቶ ለእናንተ ብቻ የሚያደርግላችሁ ነገር ምንድን ነው? በፍቅር ውስጥም ደግሞ ያሳለፋችሁ ሰዎች ምንድን ነው የማይረሳችሁ ነገር የሚለውን ነገር ከስር ልምዳችሁን፣ ሀሳባችሁን አጋሩን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለቤተሰቦቻችን እናለን። ቻው።